የሁሉ አምላክ የሁሉ ብርሃን እግዚአብሔር እናመሰግንሃለን። የድሆች ዓይናቸው አንተ ነህ፣ እጃቸው የሚጎርሱብህ አንተው ነህ። ዘርተህ አጭደህ ወቅተህ አብስለህ የምትመግባቸው አንተው ነህ። በደሃ ቤት የምትንጎዳጎድ አብረህ የምትራበው አንተ ነህ። ጌታ ሆይ መልኩ የከዳውን ዘመድ የከዳውን የገዛ ልጁ የከዳውን አጣች ነጣች ብሎ የገዛ ልጇ የካዳትን የምትቀበል አንተ ብቻ ያህዌ እግዚአብሔር ነህ። በእውነት አንተን እናመሰግንሃለን። የመንግስታት መንግስት አንተው ነህ። አንተ የመጨረሻው መንግስት ነህ። መንግስት ዘላለማዊ የተባለልህ አንተ ብቻ ነህ። በመንግስት የሚበደል የሚጎዳ ፍርድ የሚያጣ የሌለብህ እውነተኛው መንግስት አንተ ነህ። ግርማህ የማይደፈር እግዚአብሔር ማንም አይችልህምና በእውነት እናመሰግንሃለን። የዘላለም ግዛት ያለ እግዚአብሔር በዳርቻዎች ሁሉ በግዛት ጥላ ስር ሁሉ የምትሰበስበን አንተው ነህ። ካንተ የራቀ ቦታ አይደለንምና፣ አንተም የማታውቀውም ምስጢር የለንምና፣ አንተም የማትክሰው ጸጸት የለንምና በእውነት እናመሰግንሃለን። ቃልህ የሚፈጥር እግዚአብሔር ዛሬም በብዙ ስብራት ውስጥ በብዙ ጉዳት ውስጥ በብዙ ሸለቆ ውስጥ በብዙ የዋሻ መንገድ ውስጥ አልፈን ቀና ማለት ሲገባን ዛሬም ትዝታው እያጎበጠን ችግሩ አልፎ ሐሳቡ እያደቀቀን ያለነውን ቃልህ ስለሚፈጥረን እናመሰግንሃለን። አቤቱ የድሃ ልጆችን አስባቸው። ጌታ ሆይ ይበሉት ይጠጡት ይለብሱት ይጠለሉበት የሌላቸውን ምስኪኖችን ዛሬ ድረስላቸው። ወልደው ለልጆቻቸው መስጠት ማጉረስ ማልበስ የተሳናቸውን ዛሬ በመልካምነት አስባቸው። እኛ ሁላችን የኩያ እድር ላይ ያለነው ኪሎ ላመጣ ኪሎ ስንመልስ ጌታ ሆይ ሰዓት አጥተናል፣ ጊዜ አጥተናል፣ ርኅራኄ አጥተናል። አንተ እነዚህን ድሆች እባክህ አስታውሳቸው። ውስጣቸው የተሰበረውን ጌታ ሆይ ከሰው ጠብቀው ምንም ያላገኙትን ምነው ባዘኑልኝ ብለው በሐዘኔታ ቃል ደጅ ሲመቱ ያልተከፈተላቸውን ድሆች ዛሬ አስታውሳቸው። ጌታ ሆይ ጨለማ ያጠላበትን ጎጆ፣ ሰላም የራቀውን፣ በረከት የራቀውን፣ መስማማት የራቀውን፣ መቀባበል የራቀውን ቤተሰብ ዛሬ እንድታድነው እንለምንሃለን። ጌታ ሆይ ወልደው ለልጆቻቸው ምን እንስጥ ለሚሉት ዛሬ ብዙ በረከትን አፍስስላቸው። የሀገራችን ድሆች የምድራችን ድሆች ሁሉ በረከትን ጠግበው እንዲያድሩ በዘመናቸው ሁሉ አንተን የሚያመሰግኑበት ጸጋ ክብር እንዲጨመርላቸው እንማልድሃለን። እግዚአብሔር ድሃ አደጎችን ይቀበላል የሚለው ቃል ዛሬ ዋሳችን ስለሆነ ደስ እያለን እናመሰግንሃለን። አስተዳደጋችን የኖርንበት ዘመን ሁሉ ባንተ ስለሚካስ እናመሰግንሃለን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሚን።